ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የቦክሰኛ ኬክ የክሬም አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የቦክሰኛውን የኬክ ክሬም ለማዘጋጀት የሚያስፈልገን 2 ኩባያ ወተት፣ 4 የእንቁላል አስኳሉ፣ 1 ሾርባ ማንኪያ ቫኒላ፣ 2 የሾርባ ማንኪያ ዱቄት፣ 2 የሾርባ ማንኪያ ኮርን ስታርች እንዲሁም ግማሽ ኩባያ ስኳር ናቸው። በድስት ውስጥ ያዘጋጀነውን 2 ኩባያ ወተትና 1 ሾርባ ማንኪያ ቫኒላ እናስገባና እናፈላቸዋለን። ወተቱ ልክ እንደዚህ ሲፈላልን እሳታችንን እናጠፋና እናውጣዋለን። እንቁላሉ ላይ ስኳሩን እናደርግና ወደ ሊጥነት እስኪቀየሩ ድረስ እናዋህዳቸዋለን። እንቁላልና ስኳሩ እንደዚህ በደንብ ከተዋሃደልን በኋላ ያዘጋጀነውን ዱቄቱንና ኮርን ስታርቹን እናስገባና አብረን እናዋህዳቸዋለን። ዱቄቱንና ኮርን ስታርቹን ከእንቁላልና ከስኳሩ ጋር እንደዚህ በደንብ ካዋሃድነው በኋላ አፍልተን ያዘጋጀነውን ወተት ደግሞ ያደረግን አብረን እናዋህዳቸዋለን። ሁሉንም ከወተቱ ጋር እንደዚህ በደንብ ካዋሃድን በኋላ ድስታችንን እሳት ላይ እንጥድና በጥብጠን ያዘጋጀነውን በወንፊት አድርገን እናጠለዋለን። ከዛም እጃችንን ሳናሳርፍ እያማሰልን እናበስለዋለን። እየበሰለ በሚሄድበት ሰዓት እንደዚህ ውፍር የማለት ባህሪ ያለው ከዛ ከእሳቱ ላይ ትንሽ ቀና እናደርግና ወደ ክሬምነት እስኪቀየር ድረስ እናዋህደዋለን። እንደዚህ ወደ ክሬምነት ከተቀየረልን በኋላ በንጹህ ዕቃ አድርገን እናስቀምጠዋለን። ቀዝቃዛ ቦታ ካላገኘን ፍሪጅ ውስጥ አስቀምጠን ትንሽ ማቀዝቀዝ እንችላለን። ክሬሙን በመንከድንበት ሰዓት ውሃ እንዳይሰራብን በላስቲክ በመንሸፍንበት ሰዓት ከክሬሙ ጋር ላስቲኩን ማገናኘት አለብን። አሁን ደግሞ ክሬሙ እስኪቀዘቅዝልን ድረስ ዊፕ ክሬማችንን እናዘጋጃለን። ለዊፕ ክሬሙ የተጠቀምኩት 2 ኩባያ ክሬም ወተትና ግማሽ ኩባያ ፓውደር ስኳር ናቸው። ወተቱንና ስኳሩን በማብኪያ ላይ አደርግና ወደ ክሬምነት እስኪቀየሩ ድረስ ብሌንድ አረጋቸዋለሁ። ዊፕ ክሬሙን ካልፈለግን ባዘጋጀነው ክሬም ብቻ ቦክሰኛውን መብላት እንችላለን።
ክሬም ወተቱና ስኳሩ እንደዚህ ቆንጆ ሆኖ ወደ ክሬምነት ተቀይሯል። ያዘጋጀሁትን ክሬም በቤት ውስጥ አየር ለ2 ሰዓት ነው ያቆየሁት። የቤታችን አየር ትንሽ የሚሞቅ ከሆነ ፍሪጅ ውስጥ አስገብተን ማቀዝቀዝ እንችላለን። ክሬሙ እንደዚህ ከቀዘቀዘልን በኋላ ትንሽ እናዋህደውና ያዘጋጀነውን ዊፕ ክሬም ያስገባን አንድ ላይ እንቀላቅላቸዋለን። ከፈለግን ቦክሰኛውን ባዘጋጀነው ክሬም ብቻ መሙላት እንችላለን። ዊፕ ክሬሙን ካልፈለግን ቦክሰኛውን ባዘጋጀነው ክሬም ብቻ መጠቀም ከፈለግን በደንብ ማዋሃድ አለብን ወደ ክሬምነት እስኪቀየር ድረስ። ክሬሙንም መጠቀም ካልፈለግን በዊፕ ክሬሙ ብቻ ቦክሰኛውን መሙላት እንችላለን። የቦክሰኛውን የኬክ አሰራር ሙሉ ቪዲዮውን ከዚህ በፊት ባለው ቪዲዮ ላይ ታገኙታላችሁ። ይሄን ይመስላል ምርጥ የቦክሰኛ ኬክ የክሬም አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።